በዚህ ቪዲዮ ላይ በባዮሎጂ ውስጥ የምንጠቀማቸውን የተለያዩ የቴክኖሎጂ ምርቶች ወይም መሳሪያዎችን እናያለን። መጀመሪያ የምናየው ማይክሮስኮፕ ነው። ማይክሮስኮፕ ትናንሽ የሆኑ አካሎችን ለማጥናት የሚረዳ የመሳሪያ አይነት ሲሆን ባዮሎጂስቶች ትናንሽ የሆኑትን ማይክሮ ኦርጋኒዝሞች ለማጥናት ይጠቀሙታል። ስለ ማይክሮስኮፕ ክፍሎችና አጠቃቀም እየበለጠ ማወቅ ከፈለጋችሁ ከዚህ በፊት የተሰራ ቪዲዮ ስላለ እሱ እንድታዩት እመክራችኋለሁ። ሁለተኛ የምናየው የባዮሎጂ መሳሪያ ደግሞ ባይኖኩላር ይባላል። ባይኖኩላር ሩቅ ያለን ነገር አቅርቦ ያሳየናል። ባዮሎጂስቶችም ባይኖኩላርን የሚጠቀሙት ሕይወት ያላቸውን ነገር በሚኖሩበት ቦታ ከሩቅ ሆኖ በሚያጠኗቸው ጊዜ ነው። እንደምታዩት እዚህ ሩቅ ያሉትን እንስሶች አቅርቦ ያሳያቸዋል። ሶስተኛው የባዮሎጂ መሳሪያ ደግሞ ቴርሞሜትር ነው። ቴርሞሜትር የሙቀት መጠንን ለመለካት ይረዳል። አብዛኛው ጊዜ ቴርሞሜትር በቀጭን ጠርሙስ ሲሆን በላዩ ላይ የልኬት ምልክቶች ይገኙበታል እና ውስጡ ያለውን የሜርኩሪ መጠንን በማየት የሙቀት መጠኑን ማወቅ ይቻላል። አራተኛው የባዮሎጂ ማጥኛ መሳሪያ ደግሞ ስቴቶስኮፕ ይባላል። እርግጠኛ ነኝ እናንተ ስቴቶስኮፕ ከዚህ በፊት አይታችሁ ታውቃላችሁ እና ምን እንደሚሰራም ጥሩ ግምት ሊኖራችሁ ይችላል። እስቲ ለምርመራ ሐኪም ቤት ስትሄዱ ሐኪሙ ወይም ሐኪሟ መጀመሪያ ምንድን ነው የሚያደርጉት? ልባችሁ ነው የሚያዳምጡት አይደለም? ልባችሁንስ ለማዳመጥ ምንድን ነው የሚጠቀሙት? ለየት ያለ መሳሪያ ነው አይደለም? እንዲሁም የእንግሊዝኛ ዋይ ፊደልን ይመስላል አይደለም? በአንድ ጎን የሐኪሙ ጆሮ ውስጥ ይገባል፣ በአንድ ጎን ደግሞ እናንተ ደረት ላይ ይሆናል አይደለም? በዛም መንገድ ሐኪሞች የእናንተን የልብ ምት ማዳመጥ ይችላሉ እና ችግርም ካለ ማወቅ ይችላሉ። ከልብ ምት በተጨማሪ ደግሞ የሳምባውንም ማዳመጥ ይችላሉ። ሳምባው በደንብ መስራቱን አለመስራቱንም በዚህ መሳሪያ ወይንም በዚህ ስቴቶስኮፕ ማወቅ ይችላሉ። ልባችን በአማካይ በአንድ ደቂቃ ውስጥ 70 ጊዜ እንደሚመታ ታውቁ ነበር? አይደንቅም? እና ህይወታችን ሙሉ ልባችን ይመታል። ልብስ ለምንድን ነው የሚመታው? በሰውነታችን ውስጥ ያለውን ደም ለማዘዋወር ነው። ልብም ደምን በሚመታ ጊዜ ወይም በሚያዘዋውርበት ጊዜ ከባድ የሆነ ግፊት ይፈጥራል። ይሄም ግፊት በእንግሊዝኛ ብለድ ፕሬሸር ይባላል። ታዲያ ብለድ ፕሬሸርንም መለካት ይቻላል። ይሄ አምስተኛው የባዮሎጂ መሳሪያ ጋር ያመጣናል። ስሙም በጣም ረጅም ነው። ስፋይግኖ ሞ ማኖሚትር ይባላል። ለእኔም ከብዶኛል፣ እስቲ ልድገመው። ስፋይግሞ ማኖሚትር፣ ስፋይግሞ ማኖሚትር። በጣም ረጅም ነው ብያቸዋለሁ። ይህንንም መሳሪያ እርግጠኛ ነኝ ሐኪም ቤት ወይንም ክሊኒክ ስትሄዱ አይታችሁታል። ይህንን ይመስላል። አብዛኛውን ጊዜ ሐኪሙን ከማየታችሁ በፊት ነርሶች ይሄንን ስፊግሞ ማኖሚትርን እጃችሁ ላይ በማድረግ የእናንተን የደም ግፊትን ይለኩበታል። ሁለት አይነት ስፊግሞ ማኖሚትሮች ነው ያሉት፣ ዲጂታል እና ማኑዋል። ዲጂታል ሲሆን መሳሪያው ራሱ የታማሚውን ደም ግፊት ይደርስበትና በስክሪኑ ላይ ያሳየዋል። ማኑዋል ሲሆን ግን ነርሶቹ ስቴቶስኮፕ ተጠቅመው እና የስፊግሞ ማኖሚትሩን ልኬትን በማየት የልብ ምቱን እያዳመጡ ከዛ ደም ግፊቱን ማወቅ ይኖርባቸዋል። ስድስተኛው የባዮሎጂ መሳሪያ ደግሞ ሴንትሪፊውጅ ይባላል። ሴንትሪፊውጅ የባዮሎጂ ናሙናዎችን በጣም በፍጥነት በማሽከርከር በናሙናው ውስጥ ያሉትን የተለያየ ቁስ አካል በመጠናቸው ወይም በማስ ይለያቸዋል። በፍጥነት በሚሽከረከርበት ጊዜ በናሙና ውስጥ ያሉት ከባዶቹ ቁስ አካሎች ወደ ታች ሲዘቅጡ
ቀላል የሆኑት ደግሞ ወደ ላይ ይመጣሉና በቀላሉ መለየት ይቻላል። ሌሎችም በባዮሎጂ ውስጥ አስፈላጊ የሆኑ መሳሪያዎች ፍሪጆች ይገኛሉ፣ በረዶ ቤቶች ይገኛሉ። እነዚህ የተለያዩ ናሙናዎችን ለማቀዝቀዝ ለረጅም ጊዜ ለማስቀመጥም ያስፈልጋሉ። ሚዛኖችም ያስፈልጋሉ። የተለያዩ ጥናቶችን ለማድረግ ግዴታ መመዘን ያስፈልጋል የተለያዩ ናሙናዎችን። እና በመጨረሻም ደግሞ የሙቀት ክፍል ወይንም ኢንኩቤተር ያስፈልጋል። በተለይም አንዳንድ ናሙናዎች ሙቀት ያስፈልጋቸዋል በምናስቀምጥበትም ጊዜ፣ ወይንም ለምሳሌ ባክቴሪያዎችን ለማራባት ከተፈለገ ባክቴሪያዎች በሙቀት ስለሆነ የሚበዙት ያ ሙቀት ክፍል አስፈላጊ ይሆናል።